ከዛን የነበረው ቆይታ በሰፋ ያሉ ጉዳዮች የተነሱበት ነው። ከነዚህ ውስጥ አንደኛው የጸጥታና ሰላምን የተመለከተ ጉዳይ ነው። እዚህ ላይ አንደኛው ኢሹ በዓለም በተቃላይ በተለያዩ ቀጠናዎች ላይ ሰፋ ያሉ ግጭቶች ያሉበት፣ ብዙ ውጥረቶች ያሉበት፣ በዚህም በርካታ ሰዎች የሚጎዱበት መሆኑ፣ ሁለተኛው አሁን እየመጣ ካለው የዲጂታል ዓለም ጋር ተያይዞ ከዳታ ስርቆት ከሐሰት መረጃ ስርጭት ጋር ተያይዞ የጥላቻ ሀሳቦች ንግሮች መሰራጨት ጋር ተያይዞ ለዓለም ሰላም የራሱ ችግር እንዳለው፣ ሶስተኛው የዓለም ጸጥታና ሰላም የማስጠበቅ ሂደቱ ራሱ ተቋማቱን ሪፎርም ከማድረግ ከማሻሻል ጋር የሚያያዙ ጉዳዮች እንዳለው አንስቷል። አራተኛው በና ዋናው ጉዳይ ደግሞ የብሪክስ አባል ሀገራት በቅድሚያ በራሳቸው ውስጥ ያሉ ልዩነቶችን በማጥበብ የብሪክስን ውህደት እና ጥንካሬ ለማምጣት የሚያስችሉ መግባባቶችን ማጎልበት፣ ልዩነቶች ደግሞ ካሉ ከጋራ ጥቅሞች የማይበልጡ ስለሚሆኑ በሀገሮች መካከል እነዚህ ልዩነቶችን የመፍታት አስፈላጊነት ላይ ብሪክስም እንደ አንድ ማህበረሰብ እንደ አንድ ቤተሰብ ደግሞ በመተጋገዝ የብሪክስ አባላትን መቀራረብ የሚያጎለብቱ ስራዎችን መስራት፣ ይህም ደግሞ ሆኖ በአጠቃላይ ከራሳቸው አልፎ በዓለም ሰላምና ጸጥታ ማስከበር ረገድ ላይ ደግሞ ተቋማቱን ሪፎርም የማድረግና ግንኙነቶችን በማጠናከር ለዓለም ሰላም የጋራ አስተዋጽኦ ማበርከት የሚቻልባቸው ሀሳቦች ላይ ጠንክሮ መስራት እንደሚገባ ነው የተነሳው። በዚህ ረገድም ኢትዮጵያም የራሷን ጉልህ ድርሻ በተለይ ካለችበት ቀጠናና አህጉ ጋር ተያይዞ የጎላ ድርሻ መጫወት የምችልበት ሰፊ እድል እንዳለ ለማየት ተሞክሯል። በጋራ በመድረኩ ላይ የተነሳውም በተናጠል በሁለትዮሽ ንግግሮች ላይ ከተለያዩ ሀገራት ጋር በተካሄደው ሂደትም ላይ የኢትዮጵያም እያደገች መሆኑን እየተለወጠች መሆኑን ሰፊ እድል ያለ መሆኑን ነገር ግን ያለችበት ቀጠና ደግሞ ችግር ያለበት ከመሆኑ ጋር ተያይዞ የጎላ ድርሻ እንድትጫወት ብዙ ሀገሮች አብረዋት መስራት ፍላጎት እንዳላቸው ለማንሳት ሞክረዋል። አንዱ ጉልህ አጀንዳ ይሄ ነበር ብሎ ማንሳት ይቻላል። እጅግ ውጤታማ ነበር በሁለት መንገድ። በአንድ በኩል የተለያዩ መድረኮች ነበሩ ከዚህ ስብሰባ ላይ። በእነዚህ ላይ የኢትዮጵያ ያሰለፋቸው መልእክቶች በአብዛኛው ተቀባይነት የነበራቸው፣ አጀንዳዎቹም ለመድረኩ ተገቢነት የነበራቸው መሆኑ አይቷል። ሁለተኛው ሌሎች አጋጣሚዎች ጋር እንደሚደረገው የሁለትዮሽ ዝምድናዎችን ለማጠናከር የሚያስችሉ እድሎች ተፈጥረዋል። በዚህኛው ሂደት ደግሞ በሌሎች መድረኮች በአብዛኛው የማናገኛቸው ሁኔታውም ፈቅዶ ተደጋጋሚ ግንኙነት ለመፍጠር የማይቻልባቸው ሀገሮች ጋር ለየት ያለ ንግግር ለማድረግ ተሞክሯል። ይሄ ደግሞ ኢትዮጵያ የነበራትን እድሎች የሚያሰፋ ይሆናል ማለት ነው። ከጸጥታና ሰላሙም አልፎ በሌሎቹም ሴክተሮች አንደምታ ያለው መድረክ ስለነበረ ውጤታማ ነበር ብሎ መውሰድ ይቻላል።